የኢኮኖሚ ወንጀል የሀገርን ምጣኔ ሀብት በማዳከም የልማት ስራዎች እንዳይከናወኑ በማድረግ ዜጎች በሚንቀሳቀሱባቸው የስራ መስኮች ለዕለት ጉርሳቸው የሚሆን ገቢ እንዳያገኙና ድህነትን ለማሸነፍ የሚያደርጉት ጥረት እንዳይሳካ ምክንያት በመሆን ማብቂያ ለሌለው ተመጽዋችነትና ለሰላም እጦት የሚዳርግ ድርጊት ነው። አሸባሪው የህዋት ቡድንም ይህንን ወንጀል ለሀገር ማፍረስ ተልእኮ ማስፈጸሚያነት ሲጠቀምበት የተለያዩ የወንጀል መረቦች ዘርግቶ ሲሰራ ቆይቷል። ይህ ኃይል የመንግስት ስልጣን ሁለንተናውን ፖለቲካል ኢኮኖሚውን ተቆጣጥሮ የነበረው ነው እና ሙስናን ብለን ስናነሳ የታክሲ ተሰጡም ስናነሳ ወቅቱ የነበሩ አመራሮች ጋር በመመሳጠር ሀብት የሚታፈረበት እድል ሰፊ የነበረ ነው እና ይሄ በኢኮኖሚውን ስርዓት ለማስያዝ ይሄ ህገወጥ ሂደቱን ስርዓት ለማስያዝ እንቅስቃሴ ሲታረግ ከፍተኛ ጫና ነው የሚያሳድረው ማለት ነው እና ይሄን የሚገዳደር ጥቅም የመጉደል ነገር አለ። በህገወጥነቱ የመቀጠል ፍላጎት አለ። ያንን ስርዓት የማስቀጠል ፍላጎት አለ። ይሄ ትልቅ አሉታዊ ተጽዕኖ ነው ያለው እና የተጠናከረ ስራ መስራት ነው የሚጠይቀው። የኢትዮጵያ ፌዴራል ፖሊስ ከአዲስ አበባ ፖሊስና ከሌሎች የጸጥታ ተቋማት ጋር በመሆን ሰሞኑን ባካሄዱት የተቀናጀ ኦፕሬሽን ስራዎች አዲስ አበባን ማዕከል ያደረጉ የኢኮኖሚ ወንጀሎች በብረታ ብረት ክምችትና ህገወጥ የገንዘብ ዝውውር ሲፈጽሙ በቁጥጥር ስር መዋላቸው ይታወሳል። ፖሊስ አገርን ለማፍረስ ጁንታው የአሸባሪ ቡድኑ የሚጠቀምባቸውን የወንጀል መረቦች በመበጣጠስ በድርጊቱ ላይ ሲሳተፉ የነበሩ ግለሰቦችን በመያዝ አስፈላጊውን የምርመራ ስራ እያከናወነ ይገኛል። የኢኮኖሚ ወንጀል ዓለም አቀፍ የስጋት ምንጭ በመሆኑም በጋራ ለመከላከል የሚያስችል ሁሉን አቀፍ የትብብር መድረክ ተፈጥሮ እየተሰራ እንደሚገኝ ተጠቅሷል። በፈረንጆቹ 2019 ሰኔ አካባቢ ኢግመንት ግሩፕ የሚባል አለ። የአገራቱ የፋይናንስ ደህንነት መረጃ ማዕከላት አባል የሚሆኑበት ነው። ይሄ ስርዓት ምን ማለት ነው? የራሱ የመረጃ መለዋወጫ ስርዓት አለው። ሴኩሪቲ የሆነ ይሄ መረጃ ለመለዋወጥ የሚያስችለው የግዴታ የሁለትዮሽ የሶስትዮሽ ስምምነት መፈራረም አያስፈልግንም። 166 ሀገራት የሚሆኑ አካባቢዎች አሉ። በወቅቱ ሲንገባ ወደ 164 ሀገራት ነበሩ። ያለምንም ቅድመ ሁኔታ መረጃ መጠየቅ እንችላለን። እነሱም ሲጠይቁ መረጃ የመስጠት ግዴታ አለብን።